ሰላም ውድ አድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አንድ እንትን ልጠቁማችሁ ነው የመጣሁት ማለት ነው። እዚህ ጋር የምትመለከቱት ሙሉ የኮምፒውተር ስልጠና እየሰራሁት አለ። ወደ 43 ደቂቃ አካባቢ ነው። እንደምትመለከቱት ከመቶ ሺህ በላይ እይታ አግኝቷል ማለት ነው። ስለዚህ ይህም ቪዲዮ ያላያችሁ ብገቡ ከዜሮ ጀምራችሁ ከዚህ በፊት ኮምፒውተር ተጠቅማችሁ ማታውቁ፣ እንደዚሁም ደግሞ እየተጠቀማችሁ ያላችሁ ብታዩት በጣም የሚጠቅማችሁ ቪዲዮ ነው ማለት ነው። ስለዚህ እዚህ ጋር ገብታችሁ በነፃ ኮምፒውተር ከዜሮ ጀምራችሁ መማር ትችላላችሁ ማለት ነው። ወርታች ደግሞ ዝቅ እያላችሁ ስትሄዱ የምትመለከቷቸው ከኮምፒውተር ጋር የተያያዙ ሰፋ ያሉ ቪዲዮዎች ስላሉ እነሱንም በነፃ መማር ትችላላችሁ ማለት ነው። እዚህ ጋር ደግሞ አማርኛ መጻፍ ከፈለጋችሁ እንዴት አድርጋችሁ በፓወር ግዕዝ መጻፍ እንዴት እንደምችሉ ነው። ያለ ፓወር ግዕዝም አለላችሁ ማለት ነው። በተጨማሪም ማይክሮሶፍት ወርድ ላይም ሰፋ ያለ እዚህ ጋር የምትመለከቱት ቪዲዮ አለ። እሱም 40 ደቂቃ አካባቢ ነው። ስለዚህ እሱንም መመልከት ትችላላችሁ ማለት ነው። ስለዚህ ሁሉንም ወርታች እንደዚህ እየገባችሁ ማየት ትችላላችሁ። ማንኛውም ጥያቄ ካላችሁ ደግሞ ኮመንት ላይ አስቀምጡልኝ። በዚሁ አጋጣሚ ኮምፒውተር በግል መማር የምትፈልጉ ከታች የማስቀምጥላችሁ የቴሌግራም ዩዘር ኔም ያለ በዛ መነጋገር እንችላለን ማለት ነው። እንደዚሁም ደግሞ አዳዲስ ኮምፒውተሮችን መግዛት የምትፈልጉም የት መግዛት እንደምትችሉ እጠቁማችኋለሁ ማለት ነው። አመሰግናለሁ። በጣም ቻው።